እንዴት ናችሁ ውድ የፖድካስቱ ቤተሰቦች? ይህ የመኳንንት በርሄ ፖድካስት ነው። በየቀኑ አዳዲስ ጉዳዮችን ይዞ ፖድካስቱ ከእናንተ ጋር ቆይታ ያደርጋል። በእነዚህ ሐሳቦች ውስጥ ምን ማማርባቸውን ነጥቦች እናነሳለን። ዛሬም እንደተለመደው አንድ ርዕሰ ጉዳይ ላይ ትኩረት አድርገን ቆይታ የምናደርግ ይሆናል። ይህ ርዕሰ ጉዳይ የጋብሪኤል ማርቲኔሊ ጉዳይ ነው። የጋቢ እንደገና በጥሩ አቋም መገኘት ለአርሰናል ለምን ወሳኝ ሆነ ብለን እንጠይቃለን። ዘ ብራዚሊያን ታለንት የዚህ ተጫዋች የእንግሊዝ ፕሪሚየር ሊግ ትውውቅ ወደ ኋላ 5 ዓመት ይጎትተናል። በዛን ወቅት ገና በእግር ኳስ ያልታወቀ ከብራዚል አራተኛ ዲቪዚዮን ኡቲዋኖ ከሚባል ቡድን ትልቅ ትኩረት ሳይሰጠው ምንም ቦታ ሳያገኝ ወደ እንግሊዝ እግር ኳስ የመጣ ተጫዋች ነበር። ብዙዎቹ ከቼልሲ ጋር በነበረው ጨዋታ የንጎሎ ካንቴን መሬት ላይ የጣለበት የሱ የድሪብሊንግና የቦታ አጠቃቀም ብልጠቱ የት ሊደርስ እንደሚያስችለው መነሻ ሰጣቸው። ባንድ ወቅትም የሊቨርፑል አሰልጣኝ የነበሩት የርገን ክሎፕ ስለዚህ ተጫዋች ሲናገሩ በዚህ ሰዓት ማስፈረም ከመፈልጋቸው ተጫዋቾች መካከል ብቻል ጋብሪኤል ማርቲኔሊን ባስፈርመው ደስ ይለኛል ሲሉ ተናግረው ነበር። አዎ ጋብሪኤል ማርቲኔሊ የብዙ አሰልጣኞች ህልም ነው። ነገር ግን ከቅርብ ጊዜያት ወዲህ በተለይም ያለፉት 11 ወራት የጋብሪኤል ማርቲኔሊ ብቃት ግራፉ ወጥነት እየጎደለው እየተመለከትነው እንገኛለን። ይሄ የግራፉ መውጣትና መውረድ በአርሰናል ጊዜያዊ ውጤቶችና የጨዋታ አፈጻጸሞችም ላይ ተጽዕኖ ያሳደረም ይገኛል። አሰልጣኝ ሚካኤል አርቴታም ተጫዋቹን ወደ ተቀያሪ ወንበር ያወረደበት ምክንያት የተጫዋቹ ብቃት በሚፈልገው ልክ አለመሆኑን ተከትሎ እሱን እንደገና ባትሪው ሞልቶ እንዲመጣ የሚያደርግ ውሳኔ ነበር የወሰነው። ሆኖም ግን በሳውዝሃምተኑ ጨዋታ ምንም እንኳን ተቀይሮ ቢገባም የነበረው የጨዋታ አፈጻጸሙ ግን ጋብሪኤል ማርቲኔሊ እንደገና ከተወለደና የተሻለ መንቀሳቀስ ከቻለ ለአርሰናል የሚሰጠው ነገር ብዙ እንደሆነ አሳይቷል። ስለዚህ ዛሬ ምን ጠይቀው ቀደም ሲል የነገርኳችሁን የጋቢ እንደገና በጥሩ አቋም መገኘት ለአርሰናል ለምን ወሳኝ ሆነ ብለን ጠይቀን ምላሽ የምንሰጥ ይሆናል። ይህ የመኳንንት በርሄ ፖድካስት ነው። ለፖድካስቱ አዲስ ከሆናችሁ እንግዳ ከሆናችሁ ፖድካስቱን ላይክ ሰብስክራይብ እና ሼር አድርጉ። ላይክ አድርጉ። ላይክ ማድረጋችሁ በበርካታ ቁጥር ይህንን በተን መጫናችሁ ለሌሎች ላልደረሳቸው እንዲደርሳቸው ያደርጋል። ስለዚህ ስለ ጋብሪኤል ማርቲኔሊ ሰፊ ሐሳቦችን ያነሳን ቆይታ የምናደርግ ይሆናል። ጋብሪኤል ማርቲኔሊ የተወለደው የዛሬ 23 ዓመት ሰኔ 18 2001 ላይ ነበር። ብራዚል የዓለም ዋንጫን ከማንሳቷ አንድ ዓመት ቀደም ብሎ ማለት ነው። 2002 ላይ የተከናወነው የጃፓንና የደቡብ ኮሪያው የዓለም ዋንጫ ከመደረጉ አንድ ዓመት ቀደም ብሎ የተወለደው ጋብሪኤል ማርቲኔሊ ስለዚህ የዓለም ዋንጫ የሚያውቀው ታሪክ የለም። ነገር ግን ይህ የዓለም ዋንጫ ያነገሰው የሮናልዶ ሉዊስ ናዛሬው ዴሊማ አድናቂ እንደሆነ ይነገርለታል። ጋብሪኤል ማርቲኔሊ ሁሌም ወደ ጨዋታ ከመግባቱ በፊት የሮናልዶን ቪዲዮዎች የመመልከት ባህል አለው። ለዚህም ነው በየጨዋታዎቹ እንደሱ አይነት የፔኔትሬሽን ሩጫዎችን ያደረገ ወደ ሳጥን በመግባት ለተጋጣሚዎች አስቸጋሪ የሚባል የጨዋታ ጊዜ የሚሰጣቸው። ጋብሪኤል ማርቲኔሊ እስካሁን ድረስ 7 ጨዋታዎችን አድርጓል በፕሪሚየር ሊጉ ዘንድሮ ማለት ነው። 2 ጎሎችንና 2 ለጎል የሚሆኑ ኳሶችን ማዘጋጀት ችሏል። ማርቲኔሊ ያሳለፈው የውድድር ዓመት ከኤፕሪል ወር ወዲህ ባሉት የጨዋታ ቀናቶች ግራፉ እየወረደ መምጣቱና አርሰናል በሚፈልገው ሰዓት እሱን
اندمی فلگو هونو علی مغنیتو تچیتوچن اندیستن اگد ادرگوت نبره. زندروم گابریل مارتینیلی کسو بزون اگر ات ابک علاو بلو نبره. میکل ارتیتا. زندرو مارتینیلی ببورنوس لیچ امراچوی میگبو بزو کوالیتی وچالو. کننی کوالیتی وچ مکاکل گول ماسکوترنا لگول ادل مفتر یسو وان ننیا. سراوچ بیهونم کذابتچ امریگن آرسنال لامی فلگو یه تچنو میچاوت و امدگمو پریسینگ های رابز پیچ لای بدام و سانیو تچواچنو سفی یه میراکفلوچن به مشفنن نه آرگنیا یه مات که من نشاوچن به مکسکس یه گابریل مارتینی لیمبکات اندیهو یه می نگارلم سوی می تاوک بتن دایرکت پنیتریشن ران کاتتنیا یه فیلفیت سنت قروچاوچن به مادرگم ی آرسنال یه مادکات دایمنشن خونو مقالگلی تبک بدال. این نیه کوتروچو با سالفنو یورد درامت یوردو ممتد هچو. گابریل مارتینیلی بازندرو یورد درامت یه ننگر اندیت لاششلون نا ملک لاسیزو یک جبالی میلون عسلت آنیو میکل آرتیتا کوچبلو آرتو بدال. بتلایم دگمو کجل یه وقت گوده و چگاریت ازون هچو عدلم یه میلو آندو اسو یت ایکاو تیاک نبره. یه نن بات ایکاو ساعت کن. بگلی هاتو من میتفت ربط چگرن دلنا. یه آهن اسو یه چگر ربطی میگنیم. یه بک آدم هوردن. اندم میاست کاکل. کتاب بابو بحالگن. گابریل مارتینیلی کار. عبرو. اندگس سلای. کتلوال. گابریل مارتینیلی با ارتی تاتلوکوی چو آتا کردنو. یه سی پاره زون آتاکینگ لای. ینن سراب میگه به میکوونه لات سونده هونه ارتیتا اوقال راسون نتلو یمیکوم بترنا با اندل اند یه چوایتا انکسکاسی دلی میاد رگ بات یه سرچا یارسنال یه مات کیا منگرنو بلیگو یه فیل لفیت ویم دگمو یه فوروارد پنیتریشن ران اندسوی میاد رگ تچوایچ مغناطیسی کرده آهن در مینالای یه میچ آوت بات سرام سلت ستاو ینن عبرو بگارا یه مکناون حالا فین نتستو تا. گابریل مارتینیلی کذیبت جمعاری Dominating the Selected Zones و امدگمو یه تمرتو یه چواتا یه مات که کتناوچن بمکوت آترنا النزین یه چواتا کتناوچ لارسنال جیگ بتام وسن یه چواتا یه اکر بوتاوچ بمادرک یه ننین یه بوتا اترات یه مسادگ حالا فین نت یه تستو تا چواتنو ارتیتا سلزی گودای سیانسا بسو بوتالای گابریل مارتینیلی هولیم بیهون ترون نا فتسو من دیهون افلگان لونوی میلون ارتیتا بزندرو یورد درامت لگابریل مارتینیلی یه میساتاو بزو حلافی نتی نوروال یه نل مکناون دگمو هولیم بیهون زگی جهونو متبکی نور بتن گابریل مارتینیلی یه داینامیکس نا یه تلپاتی کمبینیشنو چو یه تلواج نا کس میت خواست وچ کدش چوچ وچ کار یه مینورو گنی یونت یا آرسنال تلوکو کوالیتی نم. بتلهم دگمو upgrading the quality of players around you بمیلو یا آرتیتا هولم لیمیت میداله بمینا گروهاس اوست وان ناو تو آنای سوندیون نمیفلگم. هولم تچ چوچ وچ یا راست چو کوالیتی ویم دگمو یه گلبک آتا لچو. نگرگن یاندان دو تچ چوچ کجل بکات و بلای یه قدنیاون بکات یه مساد دگنا کفی مادرک قدیتای نور بطل یه نل مادرک دگمو ک قدنیاو یه گودلون نگر مچمر قدنیاو یاد آون نگری مستات حلافی نت یه مفصل قدیتا علبت بطلیم یه گابریل مارتینیلی اندو ارتیتا یه میفلگو کوالیتی فولز ترانزیشنی میبالو ویم دگمو حسنتنیا یه روچ آشیگ گرنو یه حسنتی یه روش آشیگر یه تفنو کت آنچین یه ماسک فت حالا فینت کمیست آچوته چو آچو چه میت بگنم اننیه یه تفنو کت آنچین لماسک فت یه میت درگو یه حسنتی یه روش آچ بیان داندو یه چو آتا زونست اسفل لگین آچو بتلیم آرسنال لمات کات به میر باچو ولت تو مسمروچ آندو حالا فینت کمیست او تچو آچوچ مکاکل گابریل مارتینیلی گنج بتل یهنن بلیلان یوی چو آتا کتنام بوکایو ساکای درگوال اتراکشنن اینوینت بمادرک تکوراتن بمفتر مندیو لیلوش تچو آچوچ یه تچ آنب باچون حلافی نت
እንዲቀልላቸው በማድረግና ወደሱ የሚመጡ ተጫዋቾች ወይም ደግሞ pull back the defender and push back the defenders በሚለው የትሬኒንግ እቅድ ውስጥ ሁሌም ማብሪያና ማጥፊያ ሆኖ የሚያገለግል ተጫዋች ነው። ተከላካዮችን ወደሱ በመሳብ ተከላካዮችን እንደገና ወደፊት በመግፋት ቦታቸውን በማሳሳትና የተጋጣሚ ተከላካዮችን የቦታ አቋቋም ቅርጽ እንዲበላሽ በማድረግ የአርሰናል የማጥቃት እንቅስቃሴ ይበልጥ ጥራት የጨመረ የማጥቃት እንቅስቃሴ እንዲሆን ኃላፊነት ከሚሰጣቸው ተጫዋቾች መካከል አንዱ ነው። በተለይም ስፒዱ የቦል ኬሪንግ ሩጫዎቹ የፔኔትሬሽን ወይም ደግሞ የሚሰነጥቃቸው ሩጫዎቹ ርቀት ላይ የሚያደርጋቸው ሹቶቹ የቦታ ተለዋዋጭነት ባህሪው ወይም ኢንተርቼንጀቢሊቲው ከተጫዋቾች ጋር አብሮ በጋራ የሚጓዝባቸው ሽግግሮቹ ለአርሰናል በጣም ወሳኝ ተጫዋች እንዲሆን ያደርገዋል። ጋብሪኤል ማርቲኔሊ በሲዝን ከ5 እስከ 10 ጎል የሚጠበቅበት ተጫዋች ነው። ከዚህ ውጪም በሲዝን ከ8 እስከ 11 አሲስት ማድረግ የሚጠበቅበታል። ኮዲው 7 የፕሪሚየር ሊግ ጨዋታዎችን አድርጓል ዘንድሮ። ከነዚህ ውስጥ 2 ጎል አስቆጥሯል። 2 ለጎል የሚሆን ኳስ አዘጋጅቷል። ይህንን ለማድረግ ግን አምፕሪዲክቲቢሊቲ ወይም ደግሞ ተገማች አለመሆን ሁሌም ቢሆን ከሱ የሚጠበቅ ነገር ነው። ማርቲኔሊ በየጨዋታዎቹ እሱ ከሚያሳያቸው ኳሊቲዎች መካከል ተጋጣሚዎቹ እሱን መገመት አለመቻላቸው ነው። ተጋጣሚን ሰብሮ የሚገባበትና የተጋጣሚን የጨዋታ ቅር የሚያበላሽበት የሱ አምሮ የሱ የግል ብቃት አርቴታ ሁሌም የሚወድለት ነው። ለዚህም ነው he's a dynamic player የሚለው። አው ሁሌም ቢሆን ይሄ ተጫዋች አምሮ እጅጉን ስል የሆነና ሜዳ ላይ መገኘት ባለበት ሰዓት ላይ ሁሌም የሚገኝ ተጫዋች ነው። ቀጠናዎችን በመቆጣጠር ጥሩ አፈጻጸም ካላቸው ተጫዋቾች መካከል አንዱ የሆነው ጋብሪኤል ማርቲኔሊ አርሰናል የተጋጣሚን የጨዋታ እንቅስቃሴ ማበላሻ መሳሪያዎች መካከል ወይም ደግሞ የዲስትራክቲቭ ዌፐን መካከል አንዱ ነው። ዶሚኔቲንግ ዘ ዞንስ እንዲሁም ደግሞ ኦፕቲማል ኢንቫይሮንመንትን ለመፍጠር በጣም ያደጉ ከፍ ያሉ የጨዋታ ቀጠናዎችን ሁሌም ቢሆን ተቆጣጥሮ ለመሄድ በሚደረጉ ጥረቶች ውስጥ በጣም ወሳኝ የሚባለው ተጫዋች ነው። አርቴታ ከጨዋታዎች ጋር በተያያዘ ስለዚህ ተጫዋች በብዛት ሲያነሳ የሚናገረው ነገር ስትራክቸሩን የሚጠብቅበት መንገድ ሁሌም ይገርመኛል ይላል። ፔስ ስትሬንግዝ እይታና ውሳኔዎቹ እጅግ በጣም አስገራሚ ተጫዋች እንደሆነ ማሳያዎች ናቸው። ነገር ግን ከሁሉም በላይ የሚደንቀኝ ቅርጹን በማጥቃት የማያጣበት የሱ ትግስት ያስገርመኛል ይላል። የአርሰናል አንዱ ትልቁ ጥራት ቅርጹን ጠብቆ መቆየቱ ነው። ለተጋጣሚ ቡድን አስቸጋሪ የሚሆኑበትን እንቅስቃሴ ሁሌ ማሳየቱ፣ ሁሌ ምቹ የሆኑ የጨዋታ ቀጠናዎችን ለቡድን ጓደኞቹ ማዘጋጀት መቻሉ ነው። decision making ላይ ሁለቱም እግሮቹና አምሮ የሚሰራበት የሱ ኮምቢኔሽን ወይም ቅንጅት በጣም የሚያስገርም ነው። በጣም የአንድ ለአንድ ጨዋታዎችን ማሸነፍ የሚችል እጅግ በጣም ድሪብል አድርጎ ወደ ተጋጣሚ ሜዳ የሚገባና የማይፈራ ተጫዋች፣ ሾርት ፓሶቹና ንክኪዎቹ ሁሌም ጥራት ያላቸው ተጫዋች መሆኑ በአርቴታ ተመራጭ ተጫዋች ሆኖ እንዲዘልቅ አድርጎታል። የብራዚላዊ ተጫዋች አግሬሲቭ ኤንድ ኤፌክቲቭ ፕሪንሲፕሎችን ተግባራዊ ለማድረግ ቡድኖች ከሚመርጧቸው ተጫዋቾች መካከል አንዱ እንደሆነ ማሳያው የቀድሞው የሊቨርፑል አሰልጣኝ የነበሩት የርገን ክሎፕ የተናገሩት ነገር ነው። ሁሌም ቢሆን ጫና ውስጥ ካለን ማርቲኔሊ እግር ስር ውስጥ ኳስ አለ ነበር ያሉት። ይሄ ማለት የተጫዋቹ ጫና የተጫዋቹ አግሬሲቭ ኦፌንሲቭ ፕሪንሲፕሉ ምን ያክል ያሰልጣኙን የጨዋታ እቅድ ወይም ደግሞ እሳቸው ተግባራዊ ያደርጉት የነበረውን የሴንትራል ክላስተር አታኪንጉን እንዳበላሽባቸው የሚያሳይ ነው። ምክንያቱም እሱን ለመከላከል የአማካይን ክፍል የተጫዋቾች ብልጫ ወደ ኋላ ይሳብ ስለነበረ የሚጋለጡ ዞኖች ሌሎች ተጫዋቾች እንዲያጠቁ እድል ይሰጥ ስለነበር ነው። የኢንቨርትድ ፉልባኮች ሚናም እንዲሁ ተወስኖ በራሳቸው ቀጠና ላይ እንዲቆይና ጋብሪኤል ማርቲኔሊ ላይ ትኩረት እንዲያደርጉ አስገድዷቸው ነበር። የሃፍ ስፔስ መከላከል ላይ
ትኩረት እንዲያደርጉና የሃፍ ስፔስ የግማሽ ሜዳ ማጥቃት ላይ ትኩረት እንዳያደርጉ እሳቸውን የጨዋታ አቀዳቸውን አበላሽቶባቸው ነበር። በቢልድ አፕ በተለይም ደግሞ ከኋላ መስርቶ ለሚወጣ ቡድን ሽግግሮቹ እንዳይበላሹ ሽግግሮቹ እንዲያድጉ ሽግግሮቹ የተሻለ እንዲሆኑ የመጨረሻ የማጥቃት እንቅስቃሴው ውጤታማ እንዲሆን የጋብሪኤል ማርቲኔሊ አይነት ኳሊቲ በጣም አስፈላጊ እንደሆነ ግልጽ ነው። ከዚህ በተጨማሪ ጋብሪኤል ማርቲኔሊ በቢልድ አፕ ሰከንድ ፌዝ አታክ ላይ የተሻለና ያደገ ተጫዋች ነው። በተለይም ኢን ቢሃይንድ ራን ወይም ደግሞ በጀርባ መካከል በሚደረጉ ሩጫዎች ታፍኖ ሩጫዎችን አደገኛ በማድረግ የሚሮጥበት አጫዋቱ አርቴታ የሚወድለት ነው። ኢን ቢሃይንድ ራን የአርሰናል አንዱ የማጥቂያ መንገድ ነው። ከጀርባ በተጫዋቾች መካከል የሚደረግ ሩጫ ነው። ይሄ ሩጫ የተከፈቱ ቦታዎችን ይበልጥ ለማጥቃት ያልተከፈቱ ቦታዎችን ለማስከፈት ሌላ የማጥቂያ የዞን ቀጠናዎች እንዲመቻቹ ለማድረግ የሚጠቀሙበት የጨዋታ ስትራቴጂ ነው። በቢልድ አፕ ሰከንድ ፌዝ አታክ ላይ የተሻለና ያደገ ተጫዋች ነው። በቢልድ አፕ ሰከንድ ፌዝ አታክ ሁሌም ቢሆን ወደ ሰርድ ፌዝ አታክ በሚደረጉ ሽግግሮች የኳስ ንክኪዎች ጥራት ማደግ አለበት ተብሎ የሚታሰበው ቦታ ነው። ባሳለፍነው ሳምንት በሳውዝሃምፕተን ጨዋታ ያየነው የጋብሪኤል ማርቲኔሊ እንቅስቃሴ ለምን ደጋግመን አንመለከተውም የሚሉ የስፖርት ቤተሰቦች ሊኖሩ ይችላሉ። ይህ ግን እንደሚሰጠው ሚናና እንደሚኖረው የአመሮ ነጻነት የሚወሰን ነው። አርቴታ እንደሚለው ሁሌም ጋብሪኤል ማርቲኔሊ በጨዋታ ጥሩ እንዲሆን አመሮ ነጻ መሆን አለበት ይላል። ይህ የአመሮ ነጻነት የሱን እንቅስቃሴ ይበልጥ ጥራት የሚያሳድግና የተሻለውን ጋብሪኤል ማርቲኔሊ የሚሰጥ ነው። ምናልባት ከዚህ በኋላ ሪስትሪክትድ የተደረጉ ወይም ደግሞ የተገደቡ የጨዋታ ዞኖች የሚሰጡት ተጫዋች ላይሆን ይችላል። እንደፈለገ የመጨረሻውን የሜዳ ክፍል የማጥቃት ነጻነት የሚሰጠው ከኮምቢኔሽን አታክ ጋር አብሮ ተያይዞ መሄድ የሚችል እንደገናም አብሮ መመለስ የሚችል ተጫዋች ሆኖ ልናየው እንችላለን። በዚህ ዘመን አንዱ የሚፈልገው ነገር ምንድነው? ተጋጣሚ ቡድን ተገዶ የማይፈልገው ነገር እንዲያደርግ የሚያደርጉ ተጫዋቾችና የቡድን ስትራክቸር ይፈልጋል። ያው የቡድን ስትራክቸር ስንል የቡድን ስትራክቸሩ የሚሰራው በተጫዋቾች ብቃት ነው። ነገር ግን የበለጠ ደግሞ የቡድን ስትራክቸሩን የሚያስተካክሉት ተጫዋቾች ናቸው። ለምሳሌ ቡድኑን እንደ ኬክ ብናየው ኬኩ ላይ የሚቀመጠው ክሬም ተጫዋቹ ይሆናል ማለት ነው። ኬክን ያለ ክሬም ከተመለከትነው እንደ ዳቦ ልንቆጥረው ስለምንችል ማለት ነው። ስለዚህ የዚህ ቡድን ክሬሙ የሚሆነው ማን ነው? ጋብሪኤል ማርቲኔሊ ነው። Allowing the opposition to the low block ወይም ደግሞ opposition ተቃራኒ ቡድንን ወደ ዘቅዝቆ መከላከል እንዲመጣ የሚያደርገው ወደ ራሱ የግብ ክልል እየገፋ ወስዶ በግብ ክልሉ ላይ ብቻ የተወሰነ ስልጣን እንዲኖረውና ያም ስልጣን እንደ ተጋጣሚ ቡድን ተጫዋቾች ጥራት እንዲወሰን የሚያደርግ አቅም ያለው ተጫዋች ነው። በዞናል ኢንፍሉዌንስ በጣም ትክክለኛ ሽፋን የሚሰጥ ተጫዋች ነው። በኮንትሮሊንግ በመቆጣጠር በባላንስ ሚዛን በመጠበቅና በሰከንድ ቦል ዊኒንግ ሲቹዌሽን ውስጥ ደግሞ የተሻለ ያደገ አምሮ ያለው ተጫዋች ነው። በዋይድ አታክ የሚያምኑ አሰልጣኞች እንደ ጋብሪኤል ማርቲኔሊ አይነት ተጫዋቾችን ይፈልጋሉ። በተለይም እንደ ማይክ አርቴታ አይነት አሰልጣኝ በኩዊክ ቢልድ አፕ እና በኩዊክ ትራንዚሽን የሚያምን አሰልጣኝ ስለሆነ እንደ ጋብሪኤል ማርቲኔሊ አይነት ተጫዋቾችን በቡድኑ ውስጥ የማሳደግ የማቆየት እንደገና የነኝን ተጫዋቾች ጥራት የመጨመር ስራዎች ላይ ትኩረት ያደርጋሉ። ቀጠናዊ አደጋ ወይም ደግሞ ዋን ዴንጀር ኤሪያን በመፍጠር የዚህ ተጫዋች ብቃት እጅጉን በጣም ወሳኝ ነው። ስለዚህ ባለፉት አመታት እያደገ እየተሻሻለ የመጣውና በተለይም ደግሞ በኳስ ሲኩዌንሶችና በሚያድጉ የኳስ ሽግግሮች ወሳኙ ተጫዋች የሆነው ጋብሪኤል ማርቲኔሊ ዘንድሮ ይበልጥ ማደግ ይጠበቅበታል ተብሎ ይታሰባል። ይህንን ለማድረግ አምሮ ዝግጁ እንደሆነ ጋብሪኤል ማርቲኔሊ ካሳለፍነው ሳምንት የሳውዝሃምፕተኑ ጨዋታ በኋላ ተናግሯል። አዎ በልምምድ ሜዳዎች ላይ የምንሰራቸው ነገሮች የመጫወቻ ሜዳ ላይ እያደረግናቸው እንገኛለን። ይሄ ደግሞ አንዱ ትልቁ እድገት ነው። ይህንን እድገት
يبلت كف عرقن عرسنالن يتشالة فوكاكاري بهلوم يوانج عقوزوش لاي يتشالة بودن يمادرق تلك ميشن تسطونال يهننم يدقا قمنو انقن يعلن سيلنو حسابون يسطو بزن رو يود الدرامت غابريل مارتينيلين اندي تاياتشوت من قرلة تاياتشو كسو من سيتشالة نقر ديليور مادرقي چلال عرسنال اسكي انانتم تنقاق روبت اني بتوسنا ملكو اندزي تملكي چوالو نقا باليلا production اندقران يالن اندي سرع لاچو متفلقوا اچون production وچكن بوكس لاي اسكم بتولي كومنت لاي كان اقوريا سلا ليساندرو مارتينيز عند program سرع لو انديت اندامي چاوت مانچ سرنا يترن كتاكالاق قلبوها لا سلا لو تزنو وچو سلا زي تاجواج زرزر ريالا مر رجاو اچين يازاقا جيونو ميگنيو تاكتيكالي انديت اندامي نبب لمن بلكت موكرالو የነማንን እንድሰራላችሁ ትፈልጋላችሁ እስኪ ኮሜንት ቦክስ ላይ እንድታስቀምጡ ኮዲው እጋብዛችኋለሁ ላይክ ሰብስክራይብ እና ሼር ማድረጋችሁን ግን አትርሱ ይህ የመቋንንት በሬ ፖድካስት ነው መቋንንት በሬ ነበርኩ ጥሩ ቀን ይሁንላችሁ